የክረምት መርሃ ግብር ድጋፍ ላደረጉ ተቋማትና ግለሰቦች ከአዲስ አበባ ከተማ አስተዳደር ምስጋናና እውቅና ተደረገላቸው። በሀገራዊ የኩራት ቀን መርሃ ግብሩ የሃይማኖት አባቶች፣ የአገር ሽማግሌዎችና ሌሎች የህብረተሰብ ክፍሎችም ተገኝተዋል። ይህንኑ በሸራተን አዲስ የተካሄደውን ስነስርዓት የተከታተለው ሪፖርተራችን ሙሉ ግርማይ አሁን ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ሙሉ እንደምን አምሽታል? የመርሃ ግብሩ ድባብ ምን መልክ ነበረው? አመሰግናለሁ ተመስገን። ዛሬ በአዲስ አበባ በሸራተን ሆቴል እየተካሄደ የሚገኘው የምስጋናና እውቅና ፕሮግራም በዋናነትም የአዲስ አበባ ከተማ አስተዳደር በክረምት መርሃ ግብር ላይ የተለያዩ ዝግጅቶችን ሲያደርግ ነበረ። በዋናነትም የትምህርት ቤት እድሳትና የጤና ተቋማት እድሳት ይጠቀሳሉ። ከተማሪዎችም ጋር ተያይዞ ለመንግስት ትምህርት ቤት ተማሪዎች የደብተር እንዲሁም ደግሞ የብዕር ቁሳቁሶችን ማሰባሰብና እንዲሁም ደግሞ ዩኒፎርም ድጋፍ ከማድረግ አንጻር ቀድሞ ከጀመረው ስራው ጋር ተያይዞ ባለሀብቶች ላይ እና ተቋማቶች ላይ እምነት በማድረግ ነበረ ስራውን እንደጀመረ ዛሬ በዝግጅቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የገለጹት እና በአጠቃላይም የባለሀብቱም ሆነ ተቋማቱ ያደረጉት ድጋፍ ለ600,000 የሚሆን የተማሪዎች በአጠቃላይም የደብተር የብዕር እንዲሁም ደግሞ የዩኒፎርም ድጋፍ ከዚህ ባለፈም ደግሞ የምገባ ስነስርዓት እንደሚካሄድ ነው በ2012 የተጠቀሰው እና በዋናነትም ግን እነዚህ በአጠቃላይ የተካሄደው ዝግጅት ላይ ባለሀብቶችም ሆኑ ተቋማቶቹ ያደረጉት ድጋፍ በአጠቃላይ በሀገር አቀፍ ደረጃ እንደ ትልቅ ታሪክ የሚነሳ መሆኑ ነው ኢንጂነር ታከለ ኡማ ያነሱት ነው። በዋናነትም ይሄ የሚያሳየው በሀገር አቀፍ ደረጃ ከዚህ ቀደም አባቶቻችን ያደረጉትን ተጋድሎ በጥቂቱም ቢሆን ዋጋቸውን የከፈልንበት ነው ሲሉ ነው ያነሱትም ነው። ታዲያ ከዚህ ጋር ተያይዞ ሀገር መተባበር ከቻለ፣ ተቋማቶች፣ ግለሰቦች መተባበር ከቻሉ ትልቅ ታሪክ የሚሰራበት መሆኑን ነው ያነሱት። በአዲስ አበባ ከተማ አስተዳደር እንግዲህ እንደሚታወቀው በአጠቃላይ የደብተር ቁሳቁስም ሆነ ከምግብ ጋርም ተያይዞ በጣም እጅግ አቅም የሚያንሳቸው ተማሪዎች በብዛት እንደሚገኙ ነው የተገለጸው እና ለእነዚህም ድጋፍ ከማድረግ ባለፈም ለሁሉም የመንግስት ተማሪዎች ድጋፍ ማድረጉ ኃላፊነት የሚሰማውን ዜጋ ማፍራት፣ ለሀገር ኩራት ያለውን ዜጋ እንደ ማፍራት እንደሚቆጠር ነው የተናገሩት እና በዋናነትም ዛሬ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የሚመራ የሀገራዊ ኩራት ቀን እንደመሆኑ መጠን ለነዚህ ለተቋማቶቹና ለግለሰቦቹ እንደዚህ አይነት እውቅናና ምስጋና ፕሮግራም መደረጉም በአጠቃላይ ይህ የሚያሳየው የሀገራዊ ኩራት አንደኛው እሴት ወይም አካል ተደርጎ እንደሚቆጠር ያነሱትና በቀጣይም በ2012 እነዚህ ዝግጅቶች በተለያዩ መርሃ ግብሮች እንደሚቀጥሉ ነው የተገለጸው። በሀገር አቀፍ ደረጃ የበጎ አድራጎት ስራዎችን ተጠናክረው መቀጠል እንዳለባቸውም እንዲሁም በአዲስ አበባ ከተማ አስተዳደር ደግሞ በተቀናጀ መልኩ እየተካሄደ እንደሚገኝ ነው የተገለጸው እና በአጠቃላይ ግን የሃይማኖት ተቋማቶች፣ ባንኮች፣ ሪል ስቴቶች እንዲሁም ደግሞ የልማት ማህበሮችና የተለያዩ ግለሰቦች፣ ባለሀብቶች ናቸው ድጋፍ ያደረጉትና የምስጋናና እውቅና ሽልማት የተበረከተላቸው። ይህን ይመስላል አጠቃላይ ያለኝ መረጃ።